ya yine gita Yesus o da kaba hada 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 shikaba haya ena nani kala basenaba እንኳን አደረሳችሁ እግዚአብሔር የመረጣቸው እግዚአብሔር እድሉን የሰጣቸው ሰዎች ብቻ መገናኘትና ማግኘት የሚችሉበት እድል ነው ይሄ እድል እና ይሄንን ስርዓት ለመፈጸም ስንመጣ ዝም ብሎ አይደለም የእግዚአብሔርን ቃል አክብረን መመሪያውን ተከትለን ነውና በዚሁ አጋጣሚ ይሄንን ፕሮግራም በመላው ዓለም ሆናችሁ የምትከታተሉ የእግዚአብሔር ቤተሰቦች ከዚህ በፊት እንደምናደርገው በክራይስት አርሚ ኢንተርናሽናል ቤተክርስቲያን ውስጥ በሚገባ ትምርቱን ተምሮ ያጠናቀቁትን ለማጥመቅ ወደ ማጥመቂያ ስፍራ አምጥተን ከነሱ ጋር ነው በዚሁ ስፍራ የምንገኘው የተጠማቂዎች በሰቦች እንዲሁም ሌሎችም የክርስቶስ አካል ሆናችሁ የዚህ አገልግሎት በተሰብ ሆናችሁ የወንጌል ፓርትነሮች በአለም ዙሪያ የምትገኙ እንኳን ደስ አላችሁ ለማለት ወዳለሁኝ እግዚአብሔር ተመሰገነ ይሁን ጥምቀት ማለት ከክርስቶስ ጋር መሞት ከክርስቶስ ጋር መነሳት ነው አሜን ክርስቶስ ያዘዘንን ለማድረግ በዚሁ ስፍራ ተገኝተናል እናንተም ታማሪዎች የጥምቀት ትምርት ተምራችሁ ለዚህ ለምትጠመቁበት ከክርስቶስ ጋር ለመሞትም ከክርስቶስ ጋር ለመነሳትም በዚህ ወሳኝ ቀን ላይ የደረሳችሁ የእግዚአብሔር በሰቦች በድጋሚ እንኳን ደስ አላችሁ ሰዎች ጌታን እንዲቀበሉ ማድረግ ብቻ አይደለም የኛ ኃላፊነት ጌታን የተቀበሉ ሰዎችን ማስተማር ማጥመቅ የኢየሱስ ክርስቶስ ደቀ መዝሙር ማድረግ ኃላፊነታችን ነው ስለዚህ ይሄንን ኃላፊነት የተወጣን ስለምንገኝ እኛም እንደ ክራይስት አርሚ ቤተሰብና አገልጋይ እንደ ክርስቶስ አምባሳደር በጣም ትልቅ ደስታና ኩራት ይሰማናል ለዚህ ደረጃ ስለበቃችሁ እግዚአብሔር የተመሰገነ ይሁን አንድ የመጽሐፍ ቅዱስ ክፍል ማብራራት ፈልጋለሁ ከዛ በኋላ ቀጥታ ወደ ጥምቀት ስነ ስርዓት የምንገባ ይሆናል ከጥምቀት በኋላ ደግሞ ቀጥሎ ያሉ ነገሮችን አብረን የምናከናውን ይሆናል እግዚአብሔር ይባርካችሁ የማርቆስ ወንጌል ምዕራፍ 1 ቁጥር 9 ላይ የእግዚአብሔር ቃል እንደዚህ ይላል በዚያ ወራትም ኢየሱስ ከገሊላ ናዝሬት መጥቶ ከዮሐንስ በዮርዳኖስ ወንዝ ተጠመቀ ወዲያውም ከውሃ በወጣ ጊዜ ሰማያት ሲቀደዱ መንፈስም እንደ ርግብ ሲወርድበት አየና የሚወድህ ልጄ አንተ ነህ ባንተ ደስ ይለኛል የሚል ድምጽ ከሰማያት መጣ ኢየሱስ ከገሊላ ናዝሬት መጥቶ በዮሐንስ እጅ እንደ ተጠመቀ መጽሐፍ ቅዱስ ያስረዳል ኢየሱስ ተጠምቆ ቀና ሲል ሰማያት ተቀደዱ ድምጽ ከሰማይ መጣ ጥምቀት ባዶ አይደለም አሜን ጥምቀት ትልቅ ምልክት ነው አሜን ከዚህ በፊት ውሃ ውስጥ በተደጋጋሚ በተለያየ ምክንያት ገብታችኋል የዛሬው ግን ይለያል አሜን የዛሬው ውሃ ውስጥ መግባት ትልቅ ትርጉም አለው አሜን እዛው የሚቀበር ነገር አለ እዛው ደግሞ ከናንተ ጋር የምንነሳ ክብር አለ አሜን ኢየሱስ ክርስቶስ በዮሐንስ እጅ በዮርዳኖስ ወንዝ ተጠምቆ ገና ቀና እንዳለ ሰማያት ተቀደዱ ድምጽ ከሰማይ መጣ አሜን የሚወደው ልጄ አንተ ነህ አሜን ይሄ ከጥምቀት በኋላ የመጣ ድምጽ ነው ያነበባችሁትን ተግባራዊ ስታደርጉ የሚያገኛችሁ በረከት አለ አሜን ጥምቀት ዝም ብሎ የቤተ ክርስቲያን ስርዓት አይደለም ወይም ደንብ አይደለም ክርስቶስ ያዘዘው ትልቁ ትእዛዝ ነው በምትጠመቁበት ጊዜ ዝም ብሎ ስርዓት እንደሆነ እንድታስቡ አልፈልግም ምክንያቱም ይሄ ጥምቀት ክርስቶስ ቀጥታ ያዘዘው የክርስቶስ ትእዛዝ ስለሆነ በዚህ ትእዛዝ ውስጥ ደግሞ ፈውስ አለ መገለጥ አለ መቀባት አለ አሁን ከዚህ ጥምቀት በኋላ ብዙ ሰዎች ለአገልግሎት ተዘጋጃላችሁ አሜን ብዙዎቻችሁን የሚጠብቅ ሰፊ ሜዳ አለ አሜን ደሞ ሙሉ ሰው ትሆናላችሁ አሜን በዚህው አጋጣሚ ለሌሎችም ማስተላለፍ የምፈልገው መልእክት ቢኖር ቤተክርስቲያን ሰዎችን ወደ እግዚአብሔር መጥራት ብቻ ሳይሆን በእግዚአብሔር የተሳቡትን በእግዚአብሔር የተጠሩትንና በእግዚአብሔር ድምጽ ወደ እግዚአብሔር የመጡ ሰዎችን ማስተማር መትከል ማጥመቅ ለአገልግሎት ማብቃት የቤተ ክርስቲያን ትልቁ ኃላፊነት ስለሆነ ይሄንን ማድረግ እንድንችል ጌታ ይርዳን አሜን ከዚህ በኋላ በመቀጠል ቀጣይ የተለያዩ ፕሮግራሞች ስለሚኖሩን ቀጥታ ወደ ጥምቀት ፕሮግራም የምንገባ ይሆናል እግዚአብሔር አምላክ ይባርካችሁ ፕሮግራሙ ተጀምሮ እስከሚያልቅ ድረስ የእግዚአብሔር ጸጋ ከሁላችንም ጋር ይሁን
ክብሪሁን የማስናና እግዚአብሔር አባትና አምላክ ሆይ እናመሰግናለን። ይህ ስለዘጋጀህ እናመሰግናለን። አሜን። እዚህ ደግሞ የሚጠመቁ ልጆችን ጌታ ሆይ ላንተ አሳልፈን ሰጠን። አሜን። ጌታ ሆይ ነገሮችን ሁሉ አንተ አከናውን። አሜን። በምትወደው ልጅህ በኢየሱስ ክርስቶስ ስም አሜን። ክብሪሁን ሚያቋርጥ አይደል ስታዬ ልቤጉንበ ይምበረከካል ገብተላከምከው ክብር ይሰጣል ክብሩን የልቤጉንበ ይምበረከካል ገብተላከምከው ክብር ይሰጣል ሰዋል በፊት ላቅርብ
ያለኝን በሙሉ ታውቀዋለህ የቱን ነው መሻ እያልኩን ስዘረስ ምንና ሞላዋ ለካሴ ያልኩኝ ስለይቃለ ሰዋዋለ ግራስ ታዲያ እኔ ምን ልስ ምን ሰጥቼ ደስላሰኝ ያልኩኝ ስለይቃለ ሰዋዋለ ስለዚህ ራሴ ይሄውን ቅዱስ የሞትን መውጊያዬ ኢየሱስ ሰብሮታል አንተ እኮ ልጄ ነህ አጠፋም ብሎኛል የሞትን መውጊያዬ ኢየሱስ ሰብሮታል በአምላኬ ሞትን አልፌያለሁ ሞትን አልፌያለሁ ሞትን አልፌያለሁ ሞትን አልፌያለሁ አንተ እኮ ልጄ አትሞትም ብሎኛል የሞትን መውጊያዬ ኢየሱስ ሰብሮታል አንተ እኮ ልጄ አጠፋም ብሎኛል የሞትን መውጊያዬ ኢየሱስ ሰብሮታል በአምላኬ ሞትን አልፌያለሁ ሞትን አልፌያለሁ ሞትን አልፌያለሁ በአምላኬ ሞትን አልፌያለሁ ሞትን አልፌያለሁ ጌታን ለመቀበል ወስናል ወስኛለሁ ዌልካም ብለናል ብዙ ጊዜ ለፍቻለሁኝ ያልተሳካልኝ ዛሬ ነው የተሳካልኝ በኦርቶዶክስ ውስጥ እንግዲህ ሰውከተ ወንጌል አላፈኝ ሰርቻለሁ አስተዳደር ሆኜ ሰርቻለሁና ኢየሱስ በመሰብክበት ጊዜ ጴንጤ ነው መናፍቅ ነው ይያለው ብዙ ተሰቃጨ ታሰርየማለሁ በዚህ በትቢ ነበርማ ይሄ እንግዲህ ይችን ቀን አንተ እንዳይ ያደረገኝ የጌታ የተመሰገነ ይሁን ይገርማ አመሰግነው ብዙ ተከታይ ህዝብ አለኝ መምጣት ይፈልጋል ብዙ ምርጃታዎች አሉ እና ያው ዛሬ የታደልኩ ቀን ነው ለዚህ አውቀተኛል ጌታ
ወንጌልን በደም ባውቀዋለሁ በደም ተረድቻለሁ በኢየሱስ በኩል ብቻ ጌታ እንደሚገኝ የቅዳሴ መምህሮኝ ሰርከፍት ቢስማር የብታዩት የሪሰር ተክፊል ነው 10 አመት የተማርኩበት ነው ይሄ ምንም በቃ በኮንትራይ ሰንደፋ የኖርኩት ትክክለኛ ማይ መሆኔን እንድታምኑ ብዬ ይሄን ሁሉ መረጃ ነጂ የመጣሁትና ፍጥረት ሁሉ እመቤታችንን ለማመስገን የተፈጠረ ይላሉ በታምረ ማርያም መቅደም ላይ እና ሁሉ ጊዜ የሚከረክረኝ ቃላት ነው ፍጥረት ሁሉ እመቤታችንን ለማመስገን የተፈጠረው እንደኛ ፍጥረት ለሆነቹ ፍጥረት በሙሉ ጌታ ለማመስገን ስሙን ቀድሶ ክብሩ ለመውረስ የተዘጋጀውን ፍጥረት አንዲት ፍጡር ለማመስገን የተፈጠረው ብለው የሚያምኑ ሰዎች ብዙ ጊዜ ሲከረክረ አይሙሬን እንቅልፍ ነስቶ ይደገባ ሰመጣ ያሰናከለ አይኔ ልጅየጨፈነ ቸርች ቢባሉ ላቶ ይግል ቅዱስ ጳውሎስ መቸም የክርስቶስን ስም ለመሸከም ትምህርቱ እንዲጨርስ ይተበቀው እንደነበረ እንደዛ እንደተበቀ ይነም ቆጥረውና ዛሬ ተሳክቶልኝ አንተ ቸርች ላይ ደርሻለሁ ወነት የሳው ስብከት ወደ ጆሮአችን ይደርሳል የመንፈስ ቅዱስ ስብከት ግን ወደ ልባችን ይደርሳል ጌታ ሆይ ከዛሬ ጀምሮ ህይወቴን ዘመኔን ላንተ ሰጥቻለሁ አንተ ጌታ እንደሆንክ በልቤ አምናለሁ በአፌም መሰክራለሁ ጌትነትህን ለዓለም ሁሉ እናገራለሁ ስሜን በህይወት መዝገብ ጻፍልኝ ልጅ አድርገህ ስለተቀበልከኝ እጅግ አድርገህ አመሰግናለሁ አሜን ዋው ስሜ አባ ገብረ ሰላሴ ይባላል የጥምቀት ትምህርት በክራይስት አርሚ ኢንተርናሽናል ቸርች ስከታተል ቆይቼ ለጥምቀት በቅቻለሁኝ በዚህ በመጠመቄ በጣም ደስ ብሎኛል ብዙ ነገር አግኝቼበታለሁ የጥምቀት ትምህርት ስስማር በመንፈስ ቅዱስ ሰሞልቼ ሁሉ ጊዜ ሐሴት እያደረኩኝ ከእግዚአብሔር ጋር እየተነጋገርኩኝ ደስ ብሎኝ ለዚህ የጥምቀት በቅቻለሁ ስለዚህ ስጋዬን ገድዬ ለመንፈስ የተዘጋጀሁ አሮጌውን ሰውነቴን ለሐዲስ ፍጥረት ተዘጋጅቼ ታድሼ ዛሬ በዚህ ዕለት አዲስ ሰው ሆኛለሁ ክርስቶስን ለብሻለሁ ተዋህጄ ንሆ አዲስ ፍጥረት አዲስ ሰው ሆኜ አሮጌ አዳማዊ የነበረውን ዳግመኛ ክርስቶሳዊ የሆነውን አካል ለብሼ ሕያው ፍጥረት ሆኜ ተነስቻለሁ በዚህ በሕያው በመሆኔ ደስ ብሎኛል እኔን የሚከታተሉ ሰዎች ወነት ካሮጌ ሰውነታቸው ሕያው እንዲሆኑ በዚህ አጋጣሚ ጥሪ አደርግላችኋለሁ ሕያው ሁኑ ካሮጌ ሰውነታችሁ ሁኑ ውጡ ሕይወት አግኙ ሕያው እግዚአብሔር ይፈልጋችኋል ስለዚህ ሕያው እግዚአብሔር ሲፈልጋችሁ ሕያው ሆነው በሱ ሕያውነት ሕያው ሆነው እንዲነሱ አሮጌ ሰውነታችሁ ወደ ሕያው እግዚአብሔር እንዲመጡ በዚህ አጋጣሚ ጥሪ አደርግላችኋለሁ ስለዚህ ከእግዚአብሔር ጋር ሆነው እንድበረታ እንድጸናና ያደረጉኝን ዋናው የእግዚአብሔር ሰው ነብዩ ኢዩ ጩፋ እርዳታው ሳይቀር እያስተማረ እየመከረኝ ሁሉ ነገር በሚያስፈልገው ከክርስቶስ ጋር እንድነጋገር አንተ ክርስቶስን ይነግርሃል ክርስቶስ ያነጋግርሃል ክርስቶስን ብቻ ጠይቀው ባለይ መሰረት ቁጭ ብዬ ክርስቶስን እየጠየቅኩኝ መንፈስ ቅዱስ አይዞህ በርታ አው ያነጋገረኝ ከዝቅታ እንዲወጡ ሰዎችን ስበካቸው ወደ ከፍታ እንዲወጡ ተናገር ይያልሁላ ሲያናገረኝ ነበር ከፍታው ለካ ይሄ ነበር ዮርዳኖስን አይቼ አሮጌ ሰውነቴን በባህር ላይ አራግፌ ይኸው ክርስቶስ ሕያው ሆኜ ተነስቻለሁ ደስ ይበላችሁ ደስ ብሎኛል አመሰግናለሁ አልደረስኩብህም ዛሬ እኮ ነበር የሚሞተው ለምን አፈቱም ቱ በቃ ምን ያረከው ነበር ዛሬ ነበር የሚሞተው ዛሬ ነበር ከተሯችን ከተሯቹ ምን የማረክ ዛሬ ጨርሰው ነበር እኮ ማናችሁና አዳል ሞቴ ወሰንጋላ
ተቋራ አባካራ ጓደኞቼ ለቀቃቸው ጓደኞቼ ሳልፈልግ ለቀቀኝ ትቼ እኮ ነበር ሳልፈልግ እኮ ነው የመጣሁት አልፈልኩም ነበር እኮ ነው አስገደዱኝ ለምንድነው ደሙን የጠጣው ወዷል ከልጅነቱ ጀምሬ እኮ ያሳደግኩት እኔ ነኝ ጮኸ ወደ ጥልቅ አንድ ለመጨረሻ ጊዜ ጮኸ ውጣ በመጀመሪያ እዚህ ቦታ ላይ ላሰባሰበን አምላክ ክብር ምስጋና ይግባው ስሜ ናውም ታዲዮስ ይባላል የመጣሁት ያው ከአዲስ አበባ ነው ትውልጄ ያደኩትም አዲስ አበባ ነው በከባድ አጋንንት ስራት ውስጥ የነበርኩ ልጅ ነኝ የደህንነት ትምህርት እየተማርኩኝ ነበረ ዛሬ የውሃ ጥምቀት ወስጃለሁ ግን ዛሬ ወሰድኩት የውሃ ጥምቀት ብቻ ሳይሆን የመንፈስ ቅዱስ መሞላትን ያየሁበት ታላቅ የውሃ ጥምቀት ነበር ያየሁበት በጣም መንፈሴ ታድሷል በጣም ደስ ብሎኛል እግዚአብሔር ይባረክልኝ ከምንም በላይ ክራይስት አርሚ መጥቼ ነው የተፈወስኩት ክራይስት አርሚ ስመጣ አውድለት ነበር የመጣ ነው ከጓደኛዬ ጋር ነበር የመጣ በመጣን ጊዜ ደግሞ ያው የደረሰውን ነገር ሁላችሁም እንዳያችሁት ነው በጣም ከከባድ ያጋንንት ስራት ውስጥ ነበር የተፈታሁት እግዚአብሔር ይመስገን ድንቁ ኢየሱስ ድንቅ ነገር አድርጎልኛል በጣም ክብር ምስጋና ለሱ ይግባል በመቀጠል ሁለት መናገር የምፈልጋቸው ነገር አለ አንደኛ ክራይስት አርሚ በጣም አመሰግናለሁ ሁለተኛ ነገር ደግሞ መንፈሳዊ አባቴ ፕሮፌት ይጭፋን በጣም አመሰግናለሁ በጣም አድርጌ አከብራለሁ እናም ደግሞ እነት ነውና እግዚአብሔር እኔን ከአጋንንት ስራት ወደ መንፈስ ቅዱስ በተሞላበት ዓለም ወደዚህ ዓለም አምጥቶኛል እግዚአብሔርን አክብሩልኝ እና ወጣቶች ለእናንተ ማስተላልፈው መልእክት ምኖር ትናንት እንደኔ ያላችሁ ትናንት እንደናንተ ነበርኩ ወጣት ዛሬ እንደዚህ በመንፈስ ቅዱስ ተሞልቼ ለማውራት በቅቻለሁና እግዚአብሔርን አክብሩልኝ እናንተ ምኑ ተፈወሱ መዳነን ይውላሉ አመሰግናለሁ ይበስ የተሻለ ከሚቀርቡኝ ይበስ የተሻለ ይርበት ወዴት ወደምሄድበት ወዴት ነው ምትል ወደ መንገዴ መጥፋት ነው የምፈልገው ለቀቀው ኮ ነው ማለት ያሜው ተጣለው ሁሌ ተጣለው አዎ አዎ አስጠጣለው ራቁቱን ያስከርኩ ተስፋ የኔ ብቻ ነው ምንድነው መታሰሩት ሌላ አስጦሳለሁ አረቄ አስጠጣለሁ መኪና ስራስ ገባለሁ ራቁት ብላስ ከሄዳለሁ ከፖሊስ ጋር አባላለሁ በቃ ሁሌ ደሙን አስፈስሳለሁ አቃጠልከኝ የኔ ነው ስሬ አገልጋይ ነው ለማንም አይደለም በሀይ እየጮክ ሰማኑን ለቀ ውጣሳል አንድ ለመጨረሻ ጊዜ ዙር ወደስ ሎክ ተመልከቱስ ከዚህ ስራት የሚፈታ ኢየሱስ ተሚ ፍቃዱ ጥለውን ይባላል በክርስቲያን አርሚ ቤተክርስቲያን ንጻው ወጥቼ ደህነትም ተምሬ ጥምቀትን ለመካፈልና ከእግዚአብሔር ጋር ከብዙ ወንድሞቼ ከብዙ አባቶቼ ከብዙ እህቶቼ ጋር በሚገርም ሁኔታ ደስ በሚል የእግዚአብሔርን ፍቅር በመካፈል ላይ እገኛለሁና በጣም እጅግ ደስ ብሎኛል ሁላችንም ያገኘን እግዚአብሔር ወንድሞቻችንም እህቶቻችንም እግዚአብሔር ረድቷቸው ልቡን ሰጥቷቸው እኛ ያገኘነውን እውነትና ብራን እነሱም እንዲያገኙ እግዚአብሔርን በእግዚአብሔር ስም ሁሉንም ልጠይቅ ፈልጋለሁ እና በጣም እኔ ማለት የምፈልገው ሁላችንም ካለንበት ከጨለማ ህይወት ወደ ብርሃን ብንመጣ ያ ነው ትልቁ ዋጋ ያለው ለዚህ ያበቃን እግዚአብሔር ክብር ምስጋና ለሱ ይሁን አመሰግናለሁ አቺኝ ለምን ከድሮም ትፈራለች ሲጀመር ወይኔ ተበላ በተሰቦቻቸው ምን ያደረክ ነው አንተ ደግሞ ያቃጠላቸው እናታቸው በካንሰር እየተሰቃየችላቸው ነው ገና ኮልን ጀምራስ ነው ካንሰር እናሲዛት ምን ሆናችሁ ታዲያ አሁን ተበላና ተበላ በኃይል እየጮኩታ ቀጥላል ለመጨረሻ ጊዜ ጮኸ
ክብር ለልታ ለኢየሱስ ሃሌሉያ የኔናት እዚህ ነን ነይ እናትዬ ጌታን መቀበል ፈልጋለሁ በእኛ ላይ ሙድ የሚይዙ ሰዎች ሰሞኑን እየመጡ እየተፈወሱ ነው በቃ ይሰክሳሉ ምናምን ላለውና በጣም ነው እውነት እኔ ማለት ከእግዚአብሔር ሙድ ይዛለሁ ግን በቃ እንደ ሙቪ ነው ለኔ እዛ ቻናል ላይ ሳ አንተ ስታይሎች በጣም ይመቸኛል ምናምን ያልኩ ትላስ ነገር ትጥለኛለህ ምናምን ብለህ ካጋንንቶች ጋር የምታደርገው ነገር በቃ በጣም ደስ ይለኛል ግን ሙዱ ነው ምናምን ላለው ሙድ እኮ ነው ሱልክ ጌታ ሆይ ከዛሬ ጀምሮ ህይወቴን ዘመኔን ላንተ ሰጥቻለሁ አንተ ጌታ እንደሆንክ በልቤ አምናለሁ በአፈም መሰክራለሁ ስሜን በህይወት መዝገብ ላይ ጻፍልኝ ልጅ አርገ ስለተቀበልከኝ አመሰግናለሁ እሺ ስሜ ሜሮን ኃይሉ ይባላል የመጣሁትን ከየተወለድኩት ደብረጽጌ በመትባል ትንሽ ከተማ ላይ ነው ወደ አዲስ አበባ መጥቼ ግን እዚ ክራይስት አርሚ የሚል ዝም ብዬ አርብ ቀን መጥቼ ከአጋንንት ስራ ተፈትቻለሁ እግዚአብሔር ይመስገን ክብሩን ጠቅልሎ ይውሰድ ዛሬ ደግሞ በጥምቀታችን ቀን ተገኝቻለሁ ክራይስት አርሚ መጀመሪያ ትምርቱን ከተማርኩኝ በኋላ ብዙ ዕቀት ካገኘው በኋላ እዚ ዛሬ ጥምቀት ፕሮግራማችን እየተካሄደ ነው እና ክብሩ ይስፋው እግዚአብሔር ይመስገን ክብሩን ጠቅልሎ ሲውሰድ ካጋንት ስራ ተፈትቼ አሁን አዲስ ሰው ሆኛለሁ እና እግዚአብሔር ይመስገን ማመስገን ምፈልጋው መጀመሪያ ልዑል እግዚአብሔር ለዚህ ቀን ስላበቃኝ ታላቅ ክብር አለኝ አመሰግናለሁ ለዚህም ቀን ለዚህም ቀን ስላበቃኝ ክብሩን ሁሉ ጠቅልሎ ሲውሰድ በቀጣይ ደግሞ ክራይስተርም ለሚሰሩት ለሁሉም በጣም አመሰግናለሁ ለዚህ እንድደርስም ያረዱኝ እነሱ ናቸው ሙሉ ክራይስተርም በጠቅላላ ለሰራተኞቹም ለአስተማሪዎቹም በጣም አመሰግናለሁ በመጨረሻ ለምፈልገው ነብይ ኢዩ ጩፋን ዘመኑ ይባረክ እግዚአብሔር ዘመኑን ይባርክለት በጸጋ ጸጋ ላይ ይስጠውላለሁ እና ለወጣቶች በእኔ እርሜ ላሉት ሰዎች የመጨረሻ አጠቃላይ የምለው መታቹ እዩ ሁሉም ነገር ከእግዚአብሔር ነው እግዚአብሔር ይገልጥላችኋል መታቹ ማየት ነው እምነት ከማየት ነው የሚመጣውና መታቹ እዩ ላለው ክብር ምስጋና ለሱ ይሁን አመሰግናለሁ እሱን ያገኘው ለ እሷን አሁን መጀመሪያ እሄን አስገጫታለሁ ከዛ ቤተሰብ ሬሳ እንዲወጣ ፈልጋለሁ ከነሱ ላይ አይለኛ ነበርን እሺ አቃጠልከን ንድድ አረከን በኃይል የጮኩጣ ብያሃል አንድ እንደውስ ምን አረጋለሁ አረጀኝ እንደጨት እንደማገዱ ተቃጠልኩ ቁጣ በኃይል የጮኩ ውይ በኃይል ውይ ለመጨረሻ ጊዜ ስሜ እመቤት ተሾመ እባላለሁ የመጣሁት ከምስራቅ ጎጃም ነው ከመጣው ከአንድ 7 ወር በላይ ሆኖኛል ለዚህ ክብርና ለዚህ ጸጋ በመብቃቴ እጅግ በጣም ደስ ብሎኛል እግዚአብሔር ስሙ የተመሰገነ ይሁን በቀደሙት ሃይማኖታዊ ሁኔታ ላይ በነበረው ስርዓት እኔ ያው ኦርቶዶክስ ተከታይ ነበርኩኝ ጌታ ኢየሱስ ክርስቶስን መቀበል ትልቅ የህይወት መንገድ ትልቅ የህይወት ዋጋ አለው ይሄ ማለት ምንድነው ቢባል ማመን በአንድ በክርስቶስ እንደሆነ ኢየሱስ ክርስቶስ ባብ ቀኝ ተቀምጦ በሩን የሚያስገባ የሚሆን ኢየሱስ ክርስቶስ እንደሆነ ተረድቻለሁ። እዚህ ልመጣ የቻልኩት መጀመሪያ በእመም አድሮብኛል። በጣም ልዩ በሽታዎች አሉ። ጸበል ሄዳለሁ። በጣም ረጅም ጊዜ ከአመታት በላይ ሄጃለሁ። ህክምና ወስጃለሁ። ብዙ ነገር አድርጌ ተስፋ ቆርጬ ለአምስት አመት ታምሜ የቆየው ነበርና ወደ አዲስ አበባ ስመጣ ያው አጋጣሚ የምሰራበት ቤት በጌታ ናቸውና
ቢጸለይልሽ ይሻልሻል፣ ቸርች ቢቴ ይሻልሻል ሲሉኝ እሺ ብዬ እች በተከታታይ ሄጄ አጋንንት ጮህ ነበር፣ ግን አልወጣም። እዚህ ዩ ጩፋ ቸርች ስመጣ ግን እንክትክት ስብርብር ብሎ ፍጹም ከአጥንቴ ከደሜ ወጦ ፍጹም ነጻ ሆኜ አሁን ከዛን ቀን ጀምሮ እሰራለሁ፣ ጤነኛ ነኝ። እጅግ በጣም ደስ ብሎኛል። ዛሬ በመጠመቄ የተለየ መንፈስም ተሰምቶኛል፣ ደስ ብሎኛል። አሮጌው ህይወት የኔ ከአዳም የነበረውን ሁሉ አስጥሎ ዛሬ አዲሱን እንደ ትንሣኤ እንደ ክርስቶስ ተነስቻለሁ። እንዲሁም ደግሞ ጥምቀት ማለት ይሄ ትልቅ ሆኖ እንደዚህ በዚህ በጌታችን ሆኖ መጠመቅ ነው፣ ፍጹም ህይወት ያለ ይሄን ላለው አመሰግናለሁ። አዋጅ ታወጅ ሬማ አዋጅ ሽሬ እኔማ ቀን ተቀጥሮ ለመሞቴ ጠበል የተመላለስኩ ነበር። ስምንት አንጤና አግኝቼ ነው ዛሬ ሳምንት ሽባ አርጎኝ እዚህ ነው የዳንኩት። እዩ መቼ ያገኛለሁ ብዬ እግዚአብሔር ይመስገን ዛሬ ያገኘዋም። እሱን እየወሰድኩ ነው ሲያቅት ወደዚህ መጣሁ። ጠበል እየወሰድኩት ምንም አልተሻለኝ። ስምንት ወር ወስደ ለውጥ የለም። ስምንት ወር ወዳለሁ። እሺ እኔ በጣም ነው የኔ እድሜ ለአንተ ይጨምርልኝ። መጥ ነው ወደት ይይ በቃ ወዳለሁ። እሺ ኑርልኝ ኑርልኝ ኑርልኝ። በጌታ ናችሁ አልተቀበልንም፣ ግን ዛሬ እንቀበላለን። ኦርቶዶክስ ነኛ። በጣም አክራሪ ማለት ነው። እናቴም አባቴም በቃ ኦርቶዶክስ ናቸው። ወንድሞቼ ቄስ ናቸው። ወደ እዩ ብሄድ ስል እንዴት ትሄዳለህ ብሎ ነው የከለከሉ መጀመሪያ ማለት ነው። ወደዚህ መጡ እንደው ጌታ ብታ ቢያገኙ ደስ ይለኛል። ጌታ ሆይ ከዛሬ ጀምሮ ህይወቴን ዘመኔን ለአንተ ሰጥቻለሁ። አንተ ጌታ እንደሆን በልቤ አምናለሁ፣ በአፌም መሰክራለሁ። ስሜን በህይወት መዝገብ ላይ ጻፍልኝ። ስለተቀበልከኝ አመሰግናለሁ። አለ ከጎኔ ገና ሄዳለሁ ከሱ ጋር ሆኜ ክንዱን ታ ጌታን መቀበል ፈልጋለሁ ምትሉ ሰዎች ኑ። ስሜ ጌትነት ከፍ ያለው ይባላለሁ። የመጣሁት ከአዲስ አበባ ነው። ከዚህ በፊት ባለቤቴም በዚሁ ቀን የዳነችበት ቀን 19 የገብርኤል ቀን ነው እና በወቅቱ የዳነችበት የተፈወሰችበት ቀን ነው። እኔም በዚሁ ክራይስት አርሚ ኢንተርናሽናል ስከታተል ቆይቼ የጥምቀትን ፕሮግራም ዛሬ አጠናቅቄ ያለውኝ ክራይስት አርሚ ኢንተርናሽናል ቸርችን እጅግ በጣም አመሰግናለሁ። መዳን በኢየሱስ ነው፣ መፈወስ በኢየሱስ ነው። እግዚአብሔር ይመስገን ለዛሬ ቀን ስላደረስከኝ ኢየሱስ ክርስቶስን አመሰግናለሁ። በድጋሚ እንኳን ደስ አላችሁ። ዋጋ ከፍሎ ያስተማሩ አስተማሪዎችን በጣም ከልብ አመሰግናለሁ። በክራይስት አርሚ ቤተክርስቲያን ስም እንዲሁም ደግሞ ተማሪዎችም ከእናንተ ጋር ብዙ ተማሪዎች ነበሩ ጀምሮ ያቋረጡት፣ እናንተ ግን በትጋት ለዚህ ቀን ደርሳችኋልና የእግዚአብሔር እርዳታ ትልቁ ቦታ የሚይዝ ሆኖ የእናንተ ትጋትም ቀላል የማይባል ነውና እግዚአብሔር ይባርካችሁ። በዚህ አያበቃም። ገና የደቀ መዛሙርት ትምህርት አለ፣ ሌሎች ትምህርቶች አሉና ስቴፕ ባይ ስቴፕ እየተማራችሁ ቀጣዩንም የአገልግሎት ሜዳ ተሳታፊዎች እንድትሆኑ እግዚአብሔር ጸጋ ያብዛላችሁ። ተጠማቂዎች የጌታን እራት የሚወስዱበት ጊዜ ስለሆነ የጌታን እራት ከመውሰዳችን በፊት አንድ የመጽሐፍ ቅዱስ ክፍል አነሳለሁ። ከዛ በኋላ የጌታን እራት እንወስዳለን። የመጽሐፍ ቅዱስ ክፍል አብረን ከአንድ ስፍራ እናያለን። የዮሐንስ ወንጌል ምዕራፍ 6 ቁጥር 54 ላይ የእግዚአብሔር ቃል ሲናገር ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ሥጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ
እኔም ከአብ የተነሳ ሕያው እንደሚሆን እንዲሁም የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። አሁን የምንበላው ሥጋ የኢየሱስ ክርስቶስ ሥጋ ምሳሌ ነው። አሁን የምንወስደው ደም የኢየሱስ ክርስቶስ ደም ነው። ያ የኢየሱስ ክርስቶስ ደም ከኃጢአት ሁሉ የሚያነጻ ደም ነው። በኢየሱስ ክርስቶስ ደምና ሥጋ ውስጥ ትልቅ ምስጢር አለና ዝም ብሎ ለራህብ የምንበላው ምግብ አይደለም፣ ተራ ሥርዓት አይደለም። እጅግ በጣም የከበረና በእግዚአብሔር ዘንድ ትልቅ ቦታ ያለው ሥርዓት ነው። ይህንን ሥርዓት በምንፈጽምበት ጊዜ በመካከላችን የእግዚአብሔር ክዳን ይታሰባል። የኢየሱስ ክርስቶስ ሥጋና ደም ቦታ ያገኛልና በዚሁ አግባብ ሁል ጊዜ የክርስቶስን ሞትና ትንሣኤ እያሰብን ከሥጋውና ከደሙ የማንለይ ሰዎች እንድንሆን እግዚአብሔር ይርዳን። አባቱ ሆይ ስምህ ይባረክ፣ ስለ ረዳን እናመሰግንሃለን። መርገም ለዘላለም ይሰበር። ያንተ ሥጋና ደም ምሳሌ የሆነውን እግዚአብሔር ሆይ ይህንን ሥርዓት በሚፈጽሙበት ጊዜ ያንተ ሞገስ ያገኛቸው፣ ጨለማ ይሰበር። ሁል ጊዜ ያንተን ሞትና ሥቃይ ያንተን ትንሣኤ እያሰቡ እንዲኖሩ እርዳቸው። የምናደርገው ነገር ሁሉ ለስም ክብር ይሆን። ስለ ረዳን እናመሰግናለን በጌታ በኢየሱስ ስም አሜን። Jesus going in.